የቻናችን ተከታታዮች በዚህ ጥንቅራችን ሳምንታዊ የቢዝነስና ፋይናንስ መረጃዎችን እናደርሳችኋለን። የዞትር ስፖንሰራችንን ኢመር አድቨርታይዚንግን ከልብ እናመሰግናለን። ቻናላችንን ላይክ እና ሰብስክራይብ ታደርጉ ዘንድ ልናስታውሳችሁ እንወዳለን። ለመረጃው አብራችሁን ቆዩ። 2.8 ቢሊዮን ብር የፈጀው ህብረት ተመረቀ። ህብረት ባንክ አክሲዮን ማህበር ሰንጋተራ አካባቢ ያስገነባው ባለ 37 ፎቅ የዋና መስሪያ ቤት ህንጻ ቅዳሜ ጥር 7 ቀን 2014 ዓ.ም ተመርቋል። የአዲሱ ህንጻ ህብረት ታወር ግንባታ 2.8 ቢሊዮን ብር እንደወጣበትና ህንጻውን ሰርቶ ለማጠናቀቅም 6 ዓመት እንደፈጀ ታውቋል። የባንኩ ኃላፊዎች ከትላንት በስቲያ ረፋድ ላይ በዚሁ አዲስ ታወር ላይ ምርቃቱን አስመልክተው በሰጡት ጋዜጣዊ መግለጫ ህንጻው ዓለም አቀፍ ደረጃቸውን የጠበቁ ዘመናዊ ፋሲሊቲዎች ያሉ ሲሆን ዘመናዊ በኮምፓስ የሚሰሩ 13 አሳንሰሮች፣ በሴንሰር የሚሰራ መብራትና ውሃ፣ ከ147 በላይ ካሜራዎች፣ የማይቋረጥ የኃይል አቅርቦት፣ ቢልዲንግ ማኔጅመንት ሲስተም ቢኤምኤስ የተገጠመለትና ሌሎችንም በርካታ አገልግሎቶች ያሟላ መሆኑን አስታውቀዋል። በመረጃችን አዲስ አበባ የፋይናንስ ተቋማት እምብርት እየሆነ በሚገኘው ሰንጋተራ አካባቢ የተገነባው አዲሱ ባንክ የህንፃ ለከተማዋ ልዩ ውበትን ከማላበሱም በላይ ትልቅ አልሞ ትልቅ ደረጃ ላይ መድረስ እንደሚቻልም ማሳያ ጭምር ነው ተብሏል። ህንፃው በተለያዩ ወለሎቹ የተለያዩ መጠን ያላቸው አዳራሾችን፣ ካፌቴሪያዎችን፣ ዘመናዊ ጂምናዚየሞችን፣ ኩሽናዎችን ያካተተ ሲሆን ለባንኩ ደንበኞችም ባለ 4 ወለል የመኪና ማቆሚያ ስፍራ መዘጋጀቱን ተጠቁሟል። አርክቴክቸራል ዲዛይኑ በአገር በቀል ኩባንያ እስክንድር አርክቴክት ተሰርቶ ግንባታው በውቁና ዓለም አቀፉ የቻይና ኩባንያ ቻይና ዣንጉሹ ኢንተርናሽናል መከናወኑ ተገልጿል። የህንፃው ስራ መጀመር ባንኩ ከዚህ ቀደም ለዋና መስሪያ ቤትነት እና ሌሎች ሁለት ቅርንጫፎቹ ያወጣ የነበረውን ከ1.5 ሚሊዮን ብር በላይ የኪራይ ወጪ እንደሚያስቀርለት የጠቀሱት ዋና ስራ አስፈጻሚው በአዲሱ ታወር ላይ በርካታ ክፍሎችን ለኪራይ ማዘጋጀቱንና ይህም ለሌሎች ቅርንጫፎች የሚያወጣውን የኪራይ ወጪ እንደሚያካክስለት ተናግረዋል። ኢትዮ ስኳር ወደ ምርት ስራ መግባቱን አስታወቀ። ኢትዮ ስኳር ማኑፋክቸሪንግ ኢንዱስትሪ አክሲዮን ማህበር በተቋቋመ በአጭር ጊዜ ውስጥ በትልቅ አቅምና ቴክኖሎጂ ወደ ስራ መግባቱን አስታወቀ። አክሲዮን ማህበሩ ባለፈው ማክሰኞ ረፋድ ላይ በሽራተን አዲስ ሆቴል በሰጠው ጋዜጣዊ መግለጫ በደቡብ ኢትዮጵያ ኦሞ በ10,000 ሄክታር መሬት ለሙሉ የአግሮ ኢንዱስትሪው ሂደት እና ማሽነሪዎች ከተሟላ ግንባታው አብሮ በመግዛት በቀጥታ ወደ ተግባር መግባቱን ጠቁሞ እንኳን ደስ ያላችሁ ብሏል ለባለ አክሲዮኖች። የስኳር ማኑፋክቸሪንግ ኢንዱስትሪ ከጥቂት ዓመታት በፊት መንግስት ወደ ግል ይዞታነት ሊያዞራቸው ከነበሩ የስኳር ፋብሪካዎች መካከል የወንጂና መተሐራ ስኳር ፋብሪካዎችን ለመግዛትና የላቀ የስኳር ምርትን ለማምረት አልሞ በዘርፉ የካበተ እውቀት ባላቸው አደራጆች የተቋቋመ መሆኑ ተወስቷል። አክሲዮን ማህበሩ የወንጂና መተሐራ ስኳር ፋብሪካዎችን የመግዛት ዓላማና ፍላጎቱን ልጠብቅ ሆኖ ያገኘውን ምቹ አጋጣሚ በመጠቀም በለምለሙ ደቡብ ኢትዮጵያ ኦሞ በ10,000 ሄክታር መሬት ላይ ለውጭ ገበያ የሚቀርቡ እንደ ሰሊጥ ያሉት የዘራ ሲሆን እነዚህ ቅባትሎች ከፍተኛ የውጭ ምንዛሪ በማምጣት ስኳር ምርቱ ስራ እንደ መንደርደሪያ አጋዥ ሆነው እንደሚያገለግሉ የአክሲዮን ማህበሩ ዋና ስራ አስኪያጅ አቶ ቢተው አለሙ ተናግረዋል። እንደ ስራ አስኪያጁ ገለጻ እስካሁን ባለው ቀዳሚ የፕሮጀክቱ እንቅስቃሴ በጊዜያዊና በቋሚነት ከመቶ በላይ የሆኑ ዜጎች የስራ እድል የፈጠረ ሲሆን ፕሮጀክቱ በሙሉ አቅሙ ስራ ሲጀምር ለ5,000 ያህል ዜጎች የስራ እድል እንደሚከፍት ገልጸዋል። የኩባንያው የኮርፖሬት ኮሚኒኬሽን አማካሪ አቶ እሸቱ ገለቱ በበኩላቸው ኢትዮ ስኳር ማኑፋክቸሪንግ ኢንዱስትሪ አክሲዮን ማህበር ስኳር ኢንዱስትሪ ዘርፍ የረጅም ዓመታት የካፒታል ልምድ ይዞ በመጀመሪያው የምርት ዘመን በዓመት እስከ 1,000,000 ኩንታል ስኳር ለማምረት የሚያስችልና ኢታኖልና 20 ሜጋዋት የኤሌክትሪክ ኃይል ማመንጨትን ጨምሮ ሌሎች ከስኳር ጋር ተያያዥ ምርቶችን በማምረት በኦሞ ፕሮጀክቱ ብሩህ ጅማሮ ማሳየቱን ተናግረዋል። በአሁኑ ሰዓት
የስኳር ዋና ግብአትና ጥሬቃ የሆነው የሽንኩራ ገዳ ተክል እርሻ የሚያስፈልገው የማሳዝግጅት ተጠናቋል ያሉት የኮርፖሬት ኮሚኒኬሽን አማካሪ ኩባንያ ኮዲዩ በተለይ ለባለ አክሲዮኖች ትልቅ ተስፋን የፈነጠቀ ሆኗል ብለዋል። ኩባንያው በዚህ አኩሪ ጅማሮ ሀዲ ላይ እንዲሳፈር በርካታ እልህ አስጨራሽ ሂደቶች መታለፋቸውን የገለጹት የኩባንያ ኃላፊዎች በዚህ ሁሉ ውጣ ውረድ የተሳተፉ የኩባንያው መሪዎች በትዕግስትና በእምነት የጠበቁ ባለ አክሲዮኖችንና በአጠቃላይ የድርጅቱን ሰራተኞች አመስግነዋል። ኩባንያው በአሁኑ ሰዓት በስፋት አክሲዮን እየሸጠ ሲሆን በሁሉም ባንኮች አክሲዮኖቹ እንደሚሸጡና ማህበረሰቡ ከ30 አክሲዮን ጀምሮ በመግዛት የዚህ ግዙፍ ኩባንያ ባለቤት እንዲሆን ኃላፊዎቹ ጥሪ አቅርበዋል።